ሩሲያ ምን ያህል የኒውክሌር ጦር መሳሪያ አላት? ሰላም እንዴት አላችሁ? ወደ ኢትዮጵያ ጊ ተከታታዮች አብራችሁን ሁኑ። ሰብስክራይብ በማድረግ ቤተሰብ ሁኑ እንላለን። ሀገራት ያላቸው የኒውክሌር ጦር መሳሪያዎች ብዛት ግምታዊ ናቸው። እንደ አሜሪካ ሳይንቲስቶች ፌዴሬሽን ከሆነ ሩሲያ 5977 የኒውክሌር አረሮች አሏት። የኒውክሌር አረር የኒውክሌር ፍንዳታን ያስከትላል። ይህ አሃዝ ጊዜ አልፎባቸው ለመወገድ ዝግጁ የሆኑ 1500 የሩሲያ የኒውክሌር አረሮችን ይጨምራል። የተቀሩት ወደ 4500 የሚጠጉ የኒውክሌር ጦር መሳሪያዎች ረጅም ርቀት ተምዘግዛጊ ሚሳኤሎችንና ሮኬቶችን ያጠቃልላል። የተቀሩት አነስተኛ የሆኑ የሚያደርሱትም ጉዳት ዝቅ ያለና በውጊያ ወቅት በአጭር ርቀት የሚገኝ ኢላማን ለመምታት የሚተኮሱ ናቸው። ባለሙያዎች 1500 የሚሆኑ አረሮች በሰርጓጅ መርከቦች ላይና በጦር ሰፈሮች ተጠምደው እንደሚገኙ ግምታቸውን ይሰጣሉ። በዓለም ላይ 9 ሀገራት የኒውክሌር ጦር መሳሪያዎች አሏቸው። እነሱም ቻይና፣ ፈረንሳይ፣ ህንድ፣ እስራኤል፣ ሰሜን ኮሪያ፣ ፓኪስታን፣ ሩሲያ፣ ዩናይትድ ስቴትስ እና ዩናይትድ ኪንግደም ናቸው። ቻይና፣ ፈረንሳይ፣ ሩሲያ፣ አሜሪካ እና ዩናይትድ ኪንግደምን ጨምሮ 191 ሀገራት የኒውክሌር ጦር መሳሪያን ለሌሎች ሀገራት አሳልፎ ያለመስጠት ስምምነትን ፈርመዋል። በዚህ ስምምነት ላይ ፊርማቸውን ያኖሩ ሀገራት የኒውክሌር ጦር መሳሪያ ክምችታቸውን ለመቀነስና በጽንሰ ሐሳብ ደረጃ የኒውክሌር ጦር መሳሪያዎችን ለማስወገድ ተስማምተዋል። ህንድ፣ እስራኤል እና ፓኪስታን በዚህ ስምምነት ላይ ፊርማቸውን አላኖሩም። ሰሜን ኮሪያ ደግሞ እንደ አውሮፓ አቆጣጠር 2003 ላይ ከስምምነቱ ራሷን አግልላለች። ከተጠቀሱት 9 ሀገራት እስራኤል ብቻ ናት የኒውክሌር መሳሪያ እንዳላት በይፋ ያላመነችው። ይሁን እንጂ እስራኤል የኒውክሌር ጦር መሳሪያ እንዳላት እሙን ነው። ዩክሬን የኒውክሌር ጦር መሳሪያ የላትም። ፑቲን ግን ምንም ማስረጃ ሳያቀርቡ ዩክሬን የኒውክሌር ጦር መሳሪያ ባለቤት ለመሆን ጥረት እያደረገች ነው ይላሉ። አጠቃላይ የኒውክሌር አረሮች ቁጥር ሩሲያ 5977፣ ኔቶ 5943፣ ቻይና 350፣ ፓኪስታን 165፣ ህንድ 160፣ እስራኤል 90፣ ሰሜን ኮሪያ 20። የኒውክሌር ጦር መሳሪያዎች ከፍተኛ ውድመትን እንደሚያደርሱ ተደርገው ነው የተሰሩት። ጦር መሳሪያዎች የሚያደርሱትን የጉዳት መጠን በተለያዩ ሁኔታዎች ላይ የተመሰረተ ይሆናል። እነዚህም የአረሩ መጠን፣ ፍንዳታው ከምድር በምን ያህል ከፍታ ላይ እንደሚከሰትና ፍንዳታው የሚያጋጥምበት የአካባቢ ሁኔታ ናቸው። ባለሙያዎች አነስተኛ የአረር መጠን ያለው የኒውክሌር ቢሆንም እንኳን ከፍተኛ ሰብአዊና ቁሳዊ ጉዳትን ሊያደርስ እንደሚችል ይናገራሉ። በሁለተኛው የዓለም ጦርነት ወቅት በጃፓን ሂሮሺማ 146,000 ሰዎችን የገደለው ቦምብ ክብደቱ 15 ኪሎ ቶን ይመዝን ነበር። ዛሬ ላይ ያሉት የኒውክሌር አረሮች 1000 ኪሎ ቶን በላይ ሊመዝኑ ይችላሉ። የኒውክሌር ፍንዳታ ሲያጋጥም ከፍተኛ ኃይል ያለው ብርሃን ያወጣል። ፍንዳታው የሚፈጥረው የኃይል ንዝረት በርካታ ኪሎ ሜትር ርቀት ላይ በሚገኙ ህንፃዎችን ጨምሮ በዙሪያው የሚያገኘውን ሁሉ እንዳልነበር ያደርጋል። እንደ አውሮፓ አቆጣጠር 1945 ወዲህ የኒውክሌር ጦር መሳሪያ በግጭት ወቅት ጥቅም ላይ ውሎ አያውቅም። ሩሲያ የኒውክሌር ጦር መሳሪያዎችን የምትጠቀመው በአራት አስገዳጅ ሁኔታ ውስጥ ሲሆን ነው ትላለች። አንደኛ፣ የሩሲያ ፌዴሬሽን አሊያም አጋሮቿን ለማጥቃት ረዥም ርቀት ተምዘግዛጊ ሚሳኤል ከተተኮሰ። ሁለተኛ፣ በሩሲያ ፌዴሬሽን አሊያም በአጋሮቿ ላይ ኒውክሌር ጦር ወይም የጅምላ ፍጅት የሚያስከትል መሳሪያ ጥቅም ላይ ከዋለ። ሶስተኛ፣ የሩሲያን የኒውክሌር ባለቤትነት የሚገዳደር በቁልፍ የመንግስት ወይም የጦር ተቋማት ላይ ጥቃት ከተሰነዘረና አራተኛ፣ የሩሲያ ህልውና አደጋ ላይ ወድቆ ሀገሪቱ በውጭ ኃይል ከተጠቃች ሩሲያ የኒውክሌር ኃይሏን ልትጠቀም ትችላለች ይላሉ። ለዛሬ አሰናዳ ነው ይሄ ነበር። ቸር ቆዩን። ее длина около 9 метров, а диаметр 60 сантиметров.